በጎፋ ዞን ኡባ ደብረ ጸሐይ ወረዳ ዛባ ቀበሌ የተከሰተው የጎርፍ አደጋ የ21 ሰዎችን ህይወት የቀጠፈ ሲሆን ከ2400 በላይ የአካባቢው ነዋሪዎች ከቤት ቀያቸው ተፈናቅለዋል። ለተጎጂዎች የዕለት ደራሽ ምግብ፣ የህክምናና የመጠለያ ቁሳቁሶች ከተለያዩ አካላት እየቀረበላቸው ይገኛል። በደቡብ ክልል ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ባይዴ ሙንዲኖ የተመራው ከፍተኛ የአመራሮችና የባለሙያዎች ቡድንም በስፍራው በመገኘት ከቤት ቀያቸው ለተፈናቀሉ ወገኖች ድጋፍ አድርጓል። ተፈጥሯዊም ሆነ ሰው ራሽ አደጋ ሲፈጠር የሚጎዱት ቀድሞ በጣም ይበልጥ የሚጋለጡት ሴቶችና ህጻናት ናቸው። ያው ከሞቱ ሰዎች ውስጥም አብዛኞቹ ሴቶችና ህጻናት ናቸው እና ይሄንን ከግንዛቤ በማድረግ ነው ድጋፍ ለማድረግ የመጣ ነው። ምንም እንኳን በቂ ባይሆንም 75 ኩንታል በቆሎ፣ የተለያዩ የንጽህና መጠበቂያዎችን፣ ሳሙና፣ የንጽህና መጠበቂያ ያላቸው ወደ 12 አይነት አይተም ያለው 17 ካርቶን፣ 17ቱ ካርቶን ውስጥ አምስት አምስት ሻንጣዎችን የሚይዝ አልባሳትን፣ የተለያዩ አልባሳትን፣ የቤት ቁሳቁስ ነው ይዘን የመጣ ነው። ይሄም በሀብት ሲገመት ከ500 ሺህ ብር በላይ የሚያወጣ ነው። ይሄንንም ያመጣ ነው የክልሉ ሴቶችና ህጻናት ቢሮ ሴቶች ማህበር ሊግ ፌዴሬሽን ጋር በመተባበር ከበጀታችንም ሌሎችንም ባለሙያም ሁላችንም በማስተባበር ነው ይዘን የመጣ ነው። የደቡብ ክልል የሴቶች ማህበር ሰብሳቢ ወይዘሮ አስቴር ይርዳ በበኩላቸው የክልሉ ሴቶች ማህበርም የተለያዩ አካላትን በማስተባበር ለተጎጂዎች ድጋፍ ማበርከቱን ተናግረዋል። እንደ ክልሉ ሴቶች ማህበር በአይነት ድጋፍ አድርገዋል። በአንድ በኩል እህል ድጋፍ አድርገዋል። ወደ 30 ኩንታል እህል ድጋፍ ያደረገበት ሁኔታ አለ። ከዛ ባሻገር እዚህ ውጪ ላይ የተፈናቀሉ እናቶች የሚሆን ቀሚስም ጭምር ተሰፍቶ ቢያንስ ለጊዜው ያው ልብሳቸውንም የትኛውም አገልግሎት ሊሰጡ የሚችሉ ነገሮች ይዘው መውጣት ስላልቻሉ ለጊዜው እነሱን ሊቋቋም የሚችል ነገር እሱን መነሻ አድርገን ነው ይዘን የመጣ ነው። በገንዘብ ሲተመን ወደ 210,000 አካባቢ ነው እንደኛ ድጋፍ ያደረግ ነው። የብልጽግና ፓርቲ የደቡብ ክልል ቅርንጫፍ ጽህፈት ቤት የሴቶች ሊግ ኃላፊ ወይዘሮ ነሂማ ሙኒር በጎርፍ አደጋው በሰውና በንብረት ላይ በደረሰው አደጋ ማዘናቸውን ገልጸው መንግስታዊና መንግስታዊ ያልሆኑ ግብረሰናይ ድርጅቶችን በማስተባበር ተጎጂዎች በዘላቂነት እስኪቋቋሙ የተጀመረው ድጋፍ ተጠናክሮ ይቀጥላል ብለዋል። የሴቶችና የህጻናት ጉዳትን ከፍ ባለ ሁኔታ አይተናል። ቤተሰቦቻቸውን ያጡ ቤተሰቦችን አይተናል። እናት ደግሞ ከህፃን ከእጇ ተነጥቆ የሄደበትን አይተናል። በጣም ልባችን ተሰብረዋል እና ከዚህ አንጻር በቀጣይም ተጠናክሮ መሄድ ያለበት አንደኛ የመጀመሪያው መንግስትም እንደዚሁም የሚመለከተው አካል ለእነዚህ አካላት ርብርብ በማድረግ እነዚህን ቤተሰቦች መጀመሪያው እንኳን የነበሩበትን ሁኔታ እንኳን እንትን ማድረግ ባይቻል የተወሰነ ተቋቁሞ እንዲኖሩ ለማድረግ በሚደረገው ርብርብ እኛም የበኩላችንን ሚና እንጫወታለን። የጎፋ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ መስከረም ወልደ ማርያም ችግሩ ከተከሰተ አንስቶ መምሪያው ሁለንተናዊ ድጋፎችን እያደረገ መቆየቱን ጠቁመው በክልሉ ሴቶች ጉዳይ ቢሮ በኩል ለቀረበው ድጋፍ ምስጋና አቅርበዋል። ያነጋገርናቸው የአደጋው ተጎጂዎች በሰጡት አስተያየት በተከሰተው የጎርፍ አደጋ ከፍተኛ ጉዳት እንደደረሰባቸውና በሚቀርብላቸው ድጋፍ መደሰታቸውን ገልጸው በቀጣይም ተጠናክሮ እንዲቀጥል ጥሪ አቅርበዋል። ጥሩ ሁኔታ እኛን እየተንከባከበ ነው ያለው። መድኃኒትን ብመጣ ጥሩ ነው። ለእናቶች ደግሞ ይሄ ለተጎዱ ህጻናት አልሚ ምግብን ብመጣ ጥሩ ነው። ተጨማሪ ይመስለኛል እንደኔ ከሆነ አሁን ላይ እየመጣ የምታየው ነገርም በጣም እያስደሰተ ነው። ግን አሁን ላይም እርዳታው ለእኛ አሁንም እንዳይቆም